አሁን ወደ ኢየሩሳሌም የክሬሴት አባል ዶክተር ጸጋ ፈንታሁን አልፋለሁኝ። ጤና ይስጥልኝ ዶክተር ጸጋ ከሊኩድ ፓርቲ። ጤና ይስጥልኝ ፋሲል፣ እንዲሁም የተከበራችሁ ተመልካቾች በሙሉ አመሰግናለሁ ፋሲል። እስቲ በመጀመሪያ ለመግቢያችን ያህል በሆላንድ ወይም ኔዘርላንድ የደረሰውን የጸጥታ መደፍረስ ድርጊት፣ ጸረ ሰማውያን ድርጊት ወገኖቻችን ላይ የደረሰውን ጉዳት በማስመልከት ያለሽን አስተያየት። በመጀመሪያ ደረጃ በጣም ያሳዝናል። በሌላ በኩል ደግሞ እየተጠበቀ ነው። ለምን ያልን እንደው በመጀመሪያ የሚያሳዝነው የይሁዲ ሕዝብ ወይም እስራኤላውያን እንደፈለግ ነው ከቦታ ወደ ቦታ እንዳንዘዋወር ጸረ ይሁዳውያን እንቅስቃሴ በዓለማችን ላይ እየተጠናከረ መምጣቱ ነው። ቀደም የነበረው ምክንያታቸው ምን ነበር ፋሲል? እስራኤልን ነው የምንቃወም እንጂ ይሁዲዎችን አይደለም ነበር የሚሉትኝ። ግን የሚታወቅ ነው ጸረ ይሁዳውያን ወይም አንታይሴሚቲዝም የምንለው የሰማውያን ጥላቻ ድሮም የነበረ ነው። ከብዙ ሺህ ዓመት በፊት ከሁለት ሺህ ዓመት በፊት የነበረ ነው። በየቦታው ያለ ነው። በዛሬው ቀን ግን የተመለከትነው ሁኔታ በጣም የሚያሳዝነው ምንድን ነው? አንደኛ ራሷ ሆላንድን ብትሆን አደጋ ላይ መኖሯን ረስታለች። ከውጭ የሚመጡ በተለይ ጥገኛ አክራሪ የእስልምና እምነት ተከታዮች ዋና ዓላማቸው አውሮፓን ለመያዝ ነው። በፈረንሳይ አይተናል፣ በቤልጅየም አይተናል፣ በጀርመን አይተናል፣ በተለያዩ ቦታዎች። ቆይ እዚህ ላይ ዶክተር ጸጋ ላቋርጥሽ እና ሆላንድ ብቻ ሳትሆን መላ አውሮፓ አደጋ ላይ ነው አይደል እንዴ? በትክክል ፋሲል፣ መላው አውሮፓ በሙሉ አደጋ ላይ ነው ያለው። መጀመሪያ መስሏቸው የነበረ የማይደርስባቸው ነው። በአሁኑ ሰዓት እንደው የሚገርም በጣም የተረጋጋና ራሷን የምትጠብቅ ከእንዲህ አይነት አደገኛ ሁኔታ አገራችን እስራኤል ብቻ ናት። አውሮፓውያን ዲሞክራሲ መብትን በመጠቀም የዲሞክራሲ መብትን ሁኔታ በመመልከት አደገኛ የሆኑ ስደተኛ የእስልምና እምነት ተከታዮች፣ ሁሉም እስላሞች ማለት አንችልም፣ አክራሪዎች ዋና ዓላማቸው ፋሲል አታስታውስም? ዳዕሽ የምንለው ወይም አይሰስ የምንለው መናኸሪያው የት ነው የነበረ? ቤልጅየም ነው የነበረው። በቤልጅየም ዋና ከተማ ብሪሴል ነው የነበረው። ማናቸው እነዚህ ስደተኛ እስላሞች ናቸው። እና በአጠቃላይ አውሮፓ ተወራለች። አውሮፓ አደጋ ላይ ወድቃ ያለችው በተለይ እዚህ ላይ ቆይ እዚህ ላይ ላቋርጥሽ እና አንድ ጥያቄ አለኝ። ዛሬ ጠዋትም ሆነ ቆየት ብሏል የሚነሱ አስተያየቶች አሉ። አውሮፓውያን ያልገባቸው ነገር እስላሞች አክራሪዎች ይህንን ያለውን ሁኔታ ሃይማኖታዊ ጦርነት አድርገዋል፣ ክርስቲያኖችንም ጭምር ለመደምሰስ ነው የሚጥሩት፣ ይሁዳውያን ብቻ አይደሉም የሚል አመለካከት አለ። ኖ አያጠራጥርም። እኛ ላይ ያተኮርን እንጂ የክርስትና እምነት ተከታይንም በሙሉ ማጥፋት ነው የሚፈልጉት። የእስልምና እምነትን የማይከተልን ማጥፋት ነው። ከመካከለኛው ምስራቅ አልፈው በአሁኑ ሰዓት አውሮፓን ወረዋታል። በአሜሪካን በጥቂቱ እያየነ ነው ፋሲል። በአውስትራሊያ ሩቅ ያለች እንኳን፣ በኒውዚላንድ፣ በተለያዩ ሀገራት እያየን ነው። አፍሪካ ራሷ በአሁኑ ሰዓት እና ይሄ ሁኔታ የኛ ብቻ አይደለም። የእስልምና እምነትን የማይከተለውን በሙሉ ለማጥፋት በጎራዴ ለመግደል ነው አላማቸው። ይሄ ሁኔታ አውሮፓውያን መጀመሪያ የሚደርስ አልመሰላቸውም። የመሰላቸው የእስራኤሎች ችግር የይሁዲዎች አድርገውት ነበር። አሁን ግን አውሮፓ አደጋ ላይ ነው ያለችው፣ ጣሊያንን ብትሄድ የትም ቦታ እና ሁኔታ በጣም የሚያሳዝን ነው። በሌላ መልኩ ፋሲል ታሪክን ወደኋላ መለስ ስንበል እንመልከት፣ ታሪክ እየተደገመ ነው። ሆላንዶች፣ የጀርመን ናዚዎች፣ ሂትለር ከስድስት ሚሊዮን በላይ እስራኤላውያን ይሁዲዎችን በጨፈጨፈበት ሰዓት ሆላንድ ይሁዲዎችን በክልሏ የነበሩትን አሳልፋ የሰጠች ሀገር ናት። ለዛም ነው በዛሬው ቀን የሀገሪቱ ጠቅላይ ሚኒስትር ድሮ ራሰኝተናችሁ ነበር፣ ጎድተናችሁ ነበር፣ ያ ሁኔታ አሁንም መደገሙ አዝናለሁ ንጉሱም ብለዋል። በነገራችን ላይ ጸጋ፣ በአውሮፓ ሂትለር ጭፍጨፋ ባደረገበት ጊዜ ሆላንድ የመጀመሪያውን ቦታ የያዘች ነች። በክልሏ ከነበሩት ይሁዳውያን ከ175 እጁ ተደምስሰዋል። ከ175 እጁ በትክክል ይሄ ነው የሚያመለክተው። ምንድን ነው ዝም ብሎ አልተደመሰሱም። የሆላንድ ዜጎች፣ ሆላንድ ተወላጆች አሳልፈው ስለሰጧቸው ከጀርመን ናዚዎች ጋር ትብብር ስላደረጉ ነው። አሁንም ቢሆን በአሁኑ ሰዓት በትላንትናው ሌሊት ያየ ነው የእስራኤል የእግር ኳስ ቡድን ደጋፊዎች ተመልከት፣ እንዲህ አይነት ሁኔታ መድረሱ በመጀመሪያ ደረጃ ተጠያቂው የሆላንድ መንግስት ነው። ለምን በሀገሩ ክልል የሚሆነው ኃላፊነት አለበት። እነዚህ ሰዎች የእስራኤል አምላክ ይመስገንና በአሁኑ ሰዓት ተፈርቶ የነበረው አንድ አራቱ ጠፉ ሲባል ተጠልፎ ይሆናል የሚል ስጋት ነበር። በሰላም ተገኝተዋል። ነገር ግን መደብደባቸው፣ መቁሰላቸው እንዲህ አይነት ስጋት ላይ መደረስ አልነበረበትም። ሌላው ፋሲል አውሮፓን አደጋ ላይ ነው ያሉት። የእኛ ብቻ ችግር አይደለም፣ የእነሱ የመረረ የከፋ ነው። እኛስ
አካባቢያችን እናውቀዋለን ራሳችንን መከላከል እንችላለን እነሱ አደጋ ላይ ነው ያሉት የዲሞክራሲ መብትነነን በመጠቀም በመጥፎ በመጠቀም እየተስፋፉ ናቸው እነዚህ ጥገኞች ወደ አሜሪካ ልውሰድ ፋሲል ላቋርጥና በዚህ ጉዳይ ላይ የአሜሪካ አዲስ የተመረጡት ሁለተኛ ድጋሚ መሆኑ ነው ዶናልድ ትራምፕ ትልቁ የፖለቲካ የሰጣቸው ምንድነው ህግ ውጭ የሆኑ ጥገኞች መግባታቸው አሜሪካን ያጠፋታል ከሚለው በመነሳት ይሄ ነው ትልቁ ኃይላቸው የሆነው በዚህ ምርጫ ሂደት ላይ ታስታውሳለህ ግልጽ ነው እስቲ ወደ አገራችን ተጨባጭ ሁኔታ እንሂድና ትላንት ከትላንትና ወዲያም ሌሊቱን ሙሉ በህዝብ ተወካዮች ምክር ቤታችን መክነሰስ ስራ ሰሰሩ ነው ያደረችሁት በትላንትና ሁለት የሶስት ሚኒስትሮችን ሹመት አጽድቃቸዋል በብዙ አንድምጽ በአንጻሩ እንደተመለከትነው ከፍተኛው ቀሳ በተቀናቃኝ ፓርቲዎች ከተሰነዘረባቸው በኋላ እንደውም ድምጽ በመስጠቱ ስነ ስርዓት ላይ ተቀናቃኝ ፓርቲዎች አልተካፈሉ ፋሲል ተቀናቃኝ የፖለቲካ ፓርቲዎች እኔ በአሁኑ ሰዓት ማያቸው በጣም ያሳዝኑኛል ተቀናቃኝ የፖለቲካ ፓርቲ አላማው ምንድነው መንግስት መቀየር ነው መቀየር ስለማይችሉ ያላቸው ሁኔታ የህፃን ጨዋታን የሚጫወቱት ይመጣሉ ለተወሰነ ሰዓት ይናገራሉ ከዛ በኋላ ወጣ ይሄዳሉ ይሄን ነው የምናየው ተቀናቃኝ የፖለቲካ ፓርቲ የሥራው ድርሻ ጠንካራ ነው ምናሄም ቤጊን 29 አመት በሙሉ ተቀናቃኝ የፖለቲካ ፓርቲ መሪ ሆነው ከቆዩ በኋላ በ1977 ዓመተ ምህረት ስልጣን መያዛቸው ይታወሳል ያም ሲባል ተቀናቃኝ ሲባል መንግስት መቀየር ነው እንጂ ያገሪቱን ብሔራዊ ጥቅም በተመለከተ መቀናቀን የለበትም መቃወም የለበትም በአሁኑ ሰዓት የምናያቸው የተቀናቃኝ የፖለቲካ ፓርቲ መሪዎቻቸውም የክነሴት አባላት ኃላፊነት የጎደላቸው እንዲያውም የሚገርም ፋሲል ከትላንትና ወዲያ ሌሊት መጀመሪያ የተሰጠው ድምጽ ምን ነበረ ሽብር ተቋረጠ ድምጽሽ ለማስተካከል እሺ ጸጋ ጋር እንደገና ኦኬ ቀጥይ ጸጋ ሽብር ፈጣሪዎችን በተመለከተ በአሁኑ ሰዓት ሀገራችን የምትጎዳው በሐማስ በጂሃድ በሌሎች ብቻ ሳይሆን እስራኤል ውስጥ ያሉ አረቦች የእስራኤል ዜጋ የሆኑ ማንኛውም መብታቸው እኩል የተጠበቀ በፓርላማ የሚሳተፉ ከአንድ ሚሊዮን በላይ አረቦች አሉ እነዚህ ተወላጆች የሽብር ፈጠራ ድርጊት ይፈጽማሉ ስለዚህ የሽብር ፈጠራ ድርጊት በመፈጸማቸው ቤተሰቦቻቸው ካወቁ ከመጀመሪያው የእነዚህ ቤተሰቦች ከሀገር ይውጡ የሚለው ህግ በቀረበው ላይ ጽዮናውያን የሆኑ የፖለቲካ ፓርቲዎች ተቀናቃኞች አልደገፉም ተቃውመዋል ምሳሌ ብሰጥ ማን የማምላክቲ በቤኒ ጋንጽ የሚመራው ከዛም ብትሄድ ሊበርማን አረቦች አይገርም የአረቦች የፖለቲካ ፓርቲ ይሄን መቃወማቸው አሳፋሪ የሻቲድም በትክክል ይሄ የሚያሳፍር ነው ፋሲል ይሄን የመሰለ ሁኔታ መቃወም የለብህም ለምን ይሄ የህልውና ጉዳይ ነው የሀገራችን ጉዳይ ነው የጽዮናዊነት ጉዳይ ነው ሀገራችን በአሁኑ ሰዓት ያለንበት የህልውና እስራኤል ትኖራለች አትኖርም በሚለው ላይ ሽብር ፈጣሪዎች በሀገር ውስጥም በድንበርም ከሀገር ውስጥ ርቀው የሚገኙ ሀገራትን እኛን ሊያጠፉ ሲነሱ እኛ እነሱን ነን መደገፍ አለብን ያሳፍራል ያሳዝናል ፋሲል ኦኬ እሺ ትላንት ያው ሹመት እንግዲህ ወደ ማጠቃለሉ እየተቃረበ ሹመት ተሰጥቷል ዛሬ የመከላከያ ሚኒስትር እስራኤል ካጽ መከላከያ ሚኒስትር ቢሮ ገብተዋል ጊዶን ሳር የውጭ ጉዳይ ሚኒስትር ሆኖ በመጀመሪያ ቀናቸውም ወደ ሆላንድ አምስተርዳም ተጉዟል ስለ ሹመቱ የምሰጪው አስተያየት ምንድን ነው በመጀመሪያ ደረጃ ዮአብ ጋላንት በእስራኤል ብሔራዊ ውትድርና በከፍተኛ ማዕረግ ያገለገሉ ምክትል የጦር ኃይሎች ኤታማዦር ሹም የነበሩ ታዋቂ ናቸው ጀግናም ነበሩ በጣም በጣም የሚደነቁ ናቸው ነገር ግን በፖለቲካው ዓለም ጀግና መሆን ብቻ በቂ አይደለም በመከላከያ ኃይሉ ማገልገል ብቻ በቂ አይደለም በሀገራችን እስራኤል እንደውም በጣም ጎበዝ መከላከያ ሚኒስትር የነበሩ መከላከያ ኃይሉ ያላገለገሉ ጄኔራል ያልነበሩ የጦር መኮንን ያልነበሩ እንዲሁ ሲቪል ዜጋ የነበሩ ናቸው ጥሩ መከላከያ ሚኒስትር የነበሩ ምሳሌ ብንወስድ ይስሐቅ ሻሚር ሽሞን ፔሬስ ፕሮፌሰር ሞሼ አረንስ አሚር ፔሬስ ሌሎችም አሉና ይሄ ግዴታ የመከላከያ ሚኒስትር ነው ቤንጎሪዮን ራሳቸው ቤንጎሪዮን ተራ ወታደር ነው የነበሩት ቤንጎሪዮን ራሳቸው መከላከያ ሚኒስትር ነበሩ ቺና ሀገር የመሰረቱት በትክክል አገሪቱን መመሰረቱ የመከላከያ ሚኒስትር የመሰረቱት እሳቸው ናቸው አዎ ትክክል እና በእስራኤል ሀገር መከላከያ ሚኒስትር ለመሆን ጄኔራል መሆን የለብህም ወይም የመከላከያ ኃይሉ
ከፍተኛ የጦር መኮንን ወይም በመከላከያ ኃይሉ ያገለገለ መሆን የለብን። ያ ነው ትልቁ ነገር። ሌላው ጠቅላይ ሚኒስትር ቢንያሚን ነታንያሁ በእስራኤል ህግ መሰረት ሚኒስትሮችን የሚሾሙ ጠቅላይ ሚኒስትሩ ናቸው። ይህ እሳቸው መብት ነው። ጠቅላይ ሚኒስትሩ ከገሌ ጋር መስራት ስለምፈልግ ብለው መሾም ይችላሉ፣ ካልሆንም ደግሞ ማሰናበት ይችላሉ። እንደሚታወቀው ሁሉ ጠቅላይ ሚኒስትር ቢንያሚን ነታንያሁ እና ዮአብ ጋላንት ከአንድ አመት በፊት ጦርነቱ ሳይነሳ የህግ ማሻሻያ ሪፎርም አምሽፓቲ በሚለው የተነሳ አለመግባባታቸውና ጠቅላይ ሚኒስትሩ ውጪ ላይ እያሉ ዮአብ ጋላንት ጋዜጣዊ መግለጫ ሰጥተው የታቀደውን የህግ መሻሻል መንኮላሸቱ ወይም መበላሸቱ ይታወቃል። ስለዚህ በሁለቱ መካከል መተማመን የለም። መተማመን ከሌለ አብሮ መስራት አይቻልም። ስለዚህ ጠቅላይ ሚኒስትር ቢንያሚን ነታንያሁ እኔ ከሱ ጋር መስራት አልችልም፣ እምነት አጉድሏል፣ ስለዚህ ምፈልገው ሌላ ሰው ነው ማለታቸው መብታቸው የተጠበቀ ነው። ለዚህም ናቸው እሳቸው ጠቅላይ ሚኒስትር፣ የፈለጉትን ይሾማሉ፣ የፈለጉትን ያወርዳሉ። በዛ ላይ ፋሲል እስራኤል ካዝ ቀላል ሰው አይደሉም። በእስራኤል ፖለቲካ ብዙ አመት የቆዩ በሚኒስትርነት በመጀመሪያ ደረጃ የመረጃ ክፍሉ ሳርሞዲን የምንል የመረጃ ክፍሉ ሚኒስትር ሆነው አገልግለዋል። ትክክል። የእስራኤል ብሔራዊ ልማት ሚኒስትር ሆነው አገልግለዋል። ትክክል። የገንዘብ ሚኒስትር ሆነው አገልግለዋል። የመንገዶችና ትራንስፖርት ሚኒስትር ሆነው አገልግለዋል። ሁለት ጊዜ ውጭ ጉዳይ ሚኒስትር ሆነው አገልግለዋል። 15 አመት በሙሉ የሚስጥሩ የካቢኔው የጸጥታው ጉዳይ አባል ናቸው። በአሁኑ ሰዓት ጦርነቱ ከተነሳበት ጊዜ አንስቶም የተወሰኑ ሚኒስትሮች ሚስጥሩን ከሚሳተፉት እና ከሚካፈሉት አንዱ እስራኤል ካጽ ናቸው። ስለዚህ ጠቅላይ ሚኒስትር ነታንያሁ ካጽን ሲሾሙ የካጽ ችሎታም እየታወቀ ነው ፋሲል። እና እንዲያውም በእኔ አመለካከት ጋላንት እና ነታንያሁ ጠቅላይ ሚኒስትራችን መለያየት የነበረባቸው ቀደም ነው ማለት በአገልግሎቱ ወይም ጠቅላይ ሚኒስትሩ ከአመት በፊት ነበር ዮአብ ጋላንትን መቀየር የነበረባቸው። ለምን አብሮ መስራት እንደማይችሉ አይተነዋል። ጋም ዮአብ ጋላንት ነታንያሁ ጠቅላይ ሚኒስትራችን የሰጧቸውን ኃላፊነት የመተማመን ሁኔታ አልተወጡም። ዶክተር ጸጋ ፈንታሁን የክሬስት አባል ከሊኩር ፓርቲ በጣም አመሰግናለሁ። እንግዲህ የሚቀጥለው ሳምንት ደግሞ እንገናኛለን። መልካም የሳምንት መጨረሻ። ሻባት ሻሎም። አመሰግናለሁ ፋሲል። ለህዝበ እስራኤል በሙሉ መልካም ሰንበት ይሁንልን። ሻባት ሻሎም።